የተመሰረተ ደራሲ ተስፋዬ ወልደጻድቅ፣ ተራኪ አምነን ዮሴፍ። እስክንድርና ሜሮን እስከ ሐረር ድረስ የነበረው ጉዞአቸው ችግር አልነበረውም። ምንም አይነት ውጣ ውረድ ውስጥ አልገቡም። ጅጅጋ ላይ ያሉ ሰዎች ናቸው መንገዱን ያጸዱላቸው። አሁን ግን በሚሄዱበትና በሚደርሱበት ቦታ ላይ ስለሚጠብቃቸውና ስለሚገጥማቸው ነገር ምንም አያውቁም። ስለ ደህንነታቸውም ምንም ዋስትና የላቸውም። ይልቃል ስለ ዶክተሩ የተናገረው ነገር በእስክንድር አእምሮ ውስጥ እየተመላለሰ ነው። ስለ ሰውየው ምንም አያውቅም። እህቱን ታውቅ እንደሆነም እርግጠኛ አይደለም። ሕይወቱ በዚህ በያዘው ሰነድ ምክንያት የሚያልፍ ከሆነም ለበቀሉ አይነት ርኅራኄ የለውም። መልእክቱ ለዶክተሩ ደርሶት እነ ቶማስን እንደፈለገው ቢያደርጋቸው ግድ የለውም። እስክንድር ትንፋሽን ዋጥ አድርጎ ግልቢያውን ቀጠለ። ሜሮን እስክንድርን ከኋላው እያየችው ይልቃልን እያሰበች ነበር። ሁለቱ ሰዎች የሚመሳሰሉ ሆኖባታል። በምሽት መኪና ሲያሽከረክሩ ዝምታን የሚመርጡት ሁለቱም የያዙት ሥራ ላይ ብቻ ነው የሚያተኩሩት። ይልቃል እንደ ልጁ ነበር ሲጠነቀቅላት የነበረው። እስክንድር ደግሞ በወንድምነት ይሁን በሌላ ልታውቀው ባልቻለችው ከፍተኛ ጥንቃቄ እያደረገላት እንደሆነ ግን ገብቷታል። ደስ እያላትና እየወደደችውም ነው። እስክንድር የመኪናውን ፍጥነት ሳይቀንስ እየሮጠ መንገዱን ለሁለት የሚከፍልበት ቦታ ላይ ደረሰ። ወደ አዲስ አበባ የሚያስኬደውን መንገድ ትቶ ወደ ድሬዳዋ ለመሄድ የቀኙን አቅጣጫ ያዘ። የደንገጎን ቁልቁለት እያሰበ መሪውን ሙሉ በሙሉ ወደ ቀኝ ተመዘዘ። ጥቂት ከሄደ በኋላ የመኪናውን ፍጥነት ቀነሰው። የአውሮፕላን ሞተር የተገጠመለት ይመስል ሲበር የነበረው መኪና ጥቂት ርቀት በዝግታ ከሄደ በኋላ ቆመ። እስክንድር ወደ ኋላ ዞሮ የመጡበትን መንገድ ተመለከተው። እስካሁን ድረስ ብቅ ያለ የለም። ሜሮን በመኪናው መቆም በጣም ደነገጠች። ከፊታቸው ችግር የገጠማቸውና ችግር የጠበቃቸው መሄድ የማይችሉበት ቦታ ላይ የደረሱን የመሰላት። እሷም እንደ እስክንድር ወደ ኋላ ዞራ ፈጠጠች። ምንም ነገር ሊታያት አልቻለም። ፈጥና ነው ፊቷን ወደፊት የመለሰችው። በመኪናው መብራት ታግዛ ፊት ለፊቱን ቃኘችው። ምንም ነገር የለም። ግራ ስለገባት ምን ነው ችግር ተፈጠረ እንዴ አለችው። ለጊዜው ምንም አልተፈጠረም። ወደ እሱ ዞራ ፍጥጥ ብላ አየችው። እሱም እያያት ነበር። በእናት አንድ ነገር ላስቸግር? አዎ ምን ችግር አለ? ምን ልርዳሽ? አለ እስክንድር። ማንኛውንም ነገር ስትነግረኝ ለጊዜው አትበለኝ። በቀጣይ ችግር አለ እያልኩኝ እንድጨነቅ ነው የምታደርገኝ። እስክንድር ወርጄ ሽንቴ ልሽና የምትለው መስሎት ነበር። ትኩር ብሎ አያት። ስንት ጊዜ ለጊዜው እንዳላት አያውቅም። ብዙ የረበሻትን የመሰለው። አዝናለሁ፣ ላስጨንቅሽ አስቤ አይደለም የምናገረው። አዎ እንዳልደግም እጠነቅቃለሁ። አመሰግናለሁ ብላ እጇን ዘርግታ ፊቱ ላይ በማሳረፍ ማረፍ ፈልገ ነው ደክመዋል አይደለም አለችው። አልደከመኝም፣ ያንቺ መኖር ጠቅሞኛል ማለት ነው ብሎ እጇን በእጁ ይዞ ሳመው። ሜሮን አይኑን ለማየት እየፈለገች ነው። እጇንም አልለጠቀችውም። ታዲያ ለምን ቆምን? ሽንቴ ሊያፈነዳኝ ደርሷል። ባክሽ ወርጄ ብሻና ቅር ይልሻል እንዴ? እስክንድር ስለ ሽንት መሽና ሲናገር እሷም በጭንቅ ይዛው የቆየችው ሊወጣ ጉዞ የጀመረ መሰላት። እኔም ፈርቼ ነው። አዎ ይዤው ነው እንጂ መሰቃየት ከጀመርኩኝ ቆይቻለሁ አለችው። እስክንድር የመኪናውን ሞተር ሳያጠፋ በሩን ከፍቶ ሲወርድ ሜሮንም
እሱ በወረደበት በኩል ለመውረድ መታገል ጀመረች። ፈጥኖ ነው በሩን የከፈተላት። ስለምፈራ ርቀ እንዳትሄድሽ። አይዞሽ አልሄድም ብሎ ከመኪናው ብዙም ሳይርቅ ቆሞ የሱሪውን ዚፕ አወረደው። ሜሮንም እዚያው ከፍ የሚለውን ከፍ ዝቅ የሚለውን ዝቅ አድርጋ ተቀመጠች። እስክንድር ነው ቀድሞ የጨርሰው። ፊቱን በነበረበት ማቆየት አልቻለም። መሬቱን የሚደበድበው ሽንት በደንብ ይሰማዋል። ዞሮ አይኑን እሷ ላይ አደረገ። ሜሮንም ጨርሳ በመነሳት ልብሷን ስታስተካክል በጣም ተጠግቷት እንደ ቆማየችው እንደ ማፈር እያለች ልትስቅ ሞከረች። እስክንድር ስሜቱ ተነሳስቶ በጣም ፈልጓት ስለነበረ ከንፈሩን ከንፈሯ ላይ ያደረገው። ሜሮንም ልትከለክለው አልሞከረችም። አስተካክላ ያልጨረሰችውን ልብሷን ትታ ሁለት እጇን ወገቡ ላይ ጠምጥማ ወደ ራሷ እያጠበቀችው አጻፋው መለሰችለት። የእስክንድርን ፊት ስታየው እንደ ተደሰ ታውቃለች። እሷም ብትሆን በጣም ደስ ብሏታል። አቅፏት ወደ መኪናው ሲመለስ ተጋልጦ የቆየውን ጭኗን ለመሸፈን ያልተስተካከለውን ልብሷን አስተካከለች። ለማንቀላፋት እንዲመችሽ ከኋላ ገብተሽ መተኛ ትፈልጋለሽ? ሜሮን የምትፈልገው ልክ አሁን እንዳቀፋት ሆኖ እንዲቆይ ነበር። ያ ደግሞ የሚቻል ነገር አይደለም። ከፍተኛ አደጋው ስለሆኑ መሄድ አለባቸው። አሁን አልተኛም፣ ግን የት ነው የደረስነው? ደንገጎ ነው። አዲስ አበባ ሩቅ ስለሆነ ወደ ድሬዳዋ ነው የምንሄደው። እዚያ ማን አለ? አዎ፣ አንድ ጥሩ ወንድም አለኝ። ከፊት ብትገቢ ስቀር ይልሻል። ሜሮን የመኪናው የፊት ወንበሮች መደገፊያው ወደ ኋላ የሚተኛ ነው ሲባል ሰምታለች። ለምን ቅር ይላታል? ቅር አይላትም። ቀና ብላ አየችው። እስክንድር መታገስ አልቻለም። አፏን በአፉ ከደነው። አስገብቷት በሩን ሲዘጋውና ወደ ሾፌሩ ቦታ ሲመለስ ነው ሁሉ መቀመጧን እንደፈለገ የገባት። እስክንድር ለመኪናው በትርፍነት የተገጠመለትን መብራት ሁሉ አበራ። የሚያየውን ነገር ሊያምን አልቻለም። ከፊት ለፊቱ ያለው መንገድ በከፍተኛ ብርሃን ተጥለቀለቀ። ስፍራውን ፀሐይ የወጣበት ነው ያስመሰለው። ሜሮንም እስካሁን ድረስ ያላየችው ብርሃን ስለሆነባት በጣም ደነገጠች። ከኋላቸውም ሌላ መኪና የመጣን ይመስላት ዞር አየች፣ ግን ምንም ነገር አልነበረም። እስክንድር ላይ አፈጠጠች። ነገሩ ስለገባው መኪናው ላይ ያለው መብራት ሁሉ ስላበራሁት ነው። የምንሄድበት መንገድም አደገኛ ስለሆነ ይጠቅመናል። አውቀዋለሁ። ካወቀችው ለምን ጠየቀችኝ በሚል መገረም ነው። ምኑን አላት። መንገዱን። ከዚህ በፊት ድሬዳዋ መተሽ ነበር እንዴ? አለ ያሰበው ነገር ራሱን እያስገረመው። አንድ ጊዜ ከይልቃል ጋር ቢሮ አካባቢ መተናል። እስክንድር ቀሪውን ጉዞ ለማጠናቀቅ ማርሽ አስገብቶለት መኪናውን አንቀሳቀሰው። ሰዎቹ ያልታሰቡና ያልተጠበቁ ነገሮች እየገጠማቸው ስለሆነ እስክንድርን በንቀት መመልከት ተዋል። ጅጅጋ መግባቱን ያየው የመጀመሪያው ጠቋሚ መሰወር እስክንድር ይዟት በነበረው መኪና ውስጥ የሁለቱ ባልደረቦቻቸው አስክሬን መገኘት፣ ሐረር ላይ ባልተጠበቀ ሁኔታ ሦስቱን ሰዎች መግደሉና ማምለጡ፣ አሁን ደግሞ የሚሄድበት ቦታና በቀጣይ ሊያደርገው ያሰበው ነገር አለመታወቁ እንዲፈሩት አድርጓቸዋል። እነዚህ ሰዎች ተስፋ የቆረጡና ወደ ሞት እየሄዱ ያሉ አይደሉም። ሁሉም ቃል የተገባውን ሽልማት አግኝተው መኖር ይፈልጋሉ። ነገሩ ግን ሲጀምሩት እንዳሰቡት ቀላል አልሆነላቸውም። ከሟቾቹ አምስት ሰዎች ውስጥ አራቱ ሕይወታቸውን መሥዋዕት እንዲያደርጉ የተገደዱ ጓደኞቻቸው ናቸው። እነሱም ወደፊት ምን እንደሚጠብቃቸው ማወቅ አልቻሉም።
ይህ ደግሞ ጉዞአቸውን የስጋት ጉዞ እንዲሆን አድርጎታል። አሳዳጆቹ በአሁን ሰዓት በከፍተኛ ፍጥነት መጓዛቸውን ቢያምኑ ሊደርሱበት አልቻሉም። የሟቾቹን ሬሳ አስወግደው ወደ ቢሮ በመሄድ የገጠማቸውን ነገር ለባልደረቦቻቸው አሳውቀው መከተል ስለጀመሩ ብዙ ርቀት ወደ ኋላ ቀርተዋል። እነ እስክንድር አካባቢውን ከለቀቁና በርካታ ደቂቃዎች ካለፉ በኋላ ነው ደንገጎ አፋፍ ላይ ደረሱት። የሚፈልጉት ሰው የሄደበትን አቅጣጫ የሚጠቁም ምንም ዱካ አልተውላቸውም። ከመንገዱ መገንጠያም እንደደረሱ ሁለቱንም አቅጣጫዎች ለመመልከት ሞከሩ። ጨለማው ስለነገሰበት ምንም ነገር አይታይም። ድሬዳዋ ደርሰው ስልክ በመደወል ያለውን ሁኔታ ማሳወቅ ስለፈለጉ ጉዞአቸውን ወደ ድሬዳዋ አደረጉ። ከአሁን ወዲያ ሁሉም ነገር የሚጠብቃቸው ድሬዳዋ ከተማ ውስጥ ቢሆንና እዚያው ቢያበቃላቸውም ይወዳሉ። እስክንድር በመኪናው መብራት አካባቢው ሲመለከተው ከጥቂት ደቂቃ ጉዞ በኋላ ከተማው ደጃፍ መድረሳቸውን ተገነዘበ። የከተማው መግቢያ ምልክት የሆኑት ወደ መንገድ የተጠጉ ትናንሽ ቤቶችና ጠባብ መተላለፊያ መንገዶች እየታዩት ነው። የሚበራውን መብራት መጠንና የመኪናውንም ፍጥነት ቀነሰ። ብዙም ሳይቆይ የመንገድ ዳር መብራቶች በብርሃናቸው ተቀበሉት። የሚያልፍበትን አካባቢ በጥንቃቄ እየቃኘ ወደ ከተማው መሃል ነዳ። ወደ ከዚራ እምብርት በሚያስኬደው መንገድ ላይ ከፊት ለፊት ወደሚገኘው ነዳጅ ማደያ ገሰገሰ። በግራ በኩል የካራ ማራ ሆቴል በቅርብ ርቀት እየታየው አለፈ። የእስክንድር አእምሮ በብዙ ሐሳቦች ታጭቆ ቢታወክበትም ከዚራ መሃል ሲገባ ግን ጭንቀቱን ሁሉ ያሽቀነጠረና የጣለ ይመስል ሰላም እየተሰማው መጣ። ድሬን ይወዳታል። እንዲወዳት ያደረገችው ደግሞ ከዚራ ነች። እስክንድር ከዚራው ሲሆን ሌላ ፕላኔት ላይ ያለ ይመስለዋል። ብዙ ጊዜ ለስራ እየመጣ ሲሰነብት በከዚራ መሃል ተዘዋውሯል። በዚህ ስፍራ ጨዋታቸው ደስ የሚል፣ ፈገግታቸው የማይጠገብ፣ ማኩረፍና ሰው ማስቀየም የማያውቁ ኮረዳዎችን ተዋውቆበታል። ፍቅርን ሰጥቶ ፍቅርን በመቀበል አጣጥሞበታል። ብዙ የማይረሱ የአካባቢው ትዝታዎች ስላሉት ከዚራ ለእስክንድር ልዩ ነች። ለብቻዋ ጥቅጥቅ ባለ ደን የተዋጠች ከተማ ነው የምትመስለው። ቅጠላቸው አረንጓዴ የሆኑ ትላልቅ ተክሎች ከቤቶቹ በላይ ሆነው ሸፍነዋታል። እስክንድር ዛፎቹን የፍቅር አድባሮች ብሎ ነው የሚጠራቸው። ያለምንም ችግር ከዚራን አቋርጦ ጉዞውን ወደ ፖሊስ ጣቢያው አደረገ። በመንገድ ላይ ሳሉ ብዙ ነገሮችን ሲያስብ ነበር። በተለይ በጥይት ከተመታ በኋላ የይልቃል ሕይወት ደመ ከልቦ ነው መቅረቱን ደጋግሞ በማሰብ የሕግ ከለላን ማግኘት ፈልጓል። የእሱና የሜሮንም ደም እንደ ይልቃል ከንቱ ሆኖ እንዳይቀር ሰግቷል። ስለ እህቱ ርብቃም በጣም እየተጨነቀ ነው። ከዚራ ከደረሰ በኋላ ደግሞ በሕይወት የመኖር ፍላጎቱ በጣም ስለጨመረ ልክ ነው ያለውን ውሳኔ ወስኗል። ወደ ፖሊስ ጣቢያው ከመቃረቡ በፊት መኪናውን አቆመው። ደረስን እንዴ? አለችው ሜሮን። ትንሽ ይቀረናል። ታዲያ ለምን አቆምክ? በደም የተጨመላለቀ ልብስ ልቀይር ብዬ ነው። ጥሩ አስበሃል። እሺ፣ እኔ ምን ልርዳ? ለጊዜው ብሎ ለመናገር ከጀመረ በኋላ እስክንድር ደንግጦ ተወ። ሜሮን ድምጿን ዝቅ አድርጋ ሳቀች። እስክንድርም ፈገግ ብሎ አንቺ ተቀመጪ፣ የምፈልገውን ሁሉን ያደርጋለሁ አለ። እስክንድር በኋላው ወንበር በኩል ገብቶ በደም የተጨማለቁ ሱሪዎቹን አውልቆ ከወገቡ በታች ራቁቱን ሆነ። በሱሪው ነበር ገላው ላይ ያለውን ደም ለመጥረግ የሞከረው። እንደሚፈልገው ያጸዳለት አልመሰለውም። ቀደም ሲል
ደም የነካ እጁን የጠረገችበትን ጨርቅ መቀመጫው ላይ አገኘው። እስክንድር ሊጠቀምበት ስለፈለገ አንስቶ ደም ያልነካውን አካባቢ ሲመርጥ በሸሚዙ ሳይሆን በውስጥ ልብሷ እንደተጠቀመች አወቀ። ደስ ብሎት እየተገረመ ቀና ብሎ ሲያት ሜሮን እያየችው ሳላገኛት፣ ቀና ስትል ድንገት አይን ላይን ተገጣጠሙ። ይቅርታ፣ መጎዳት ያለ መጎዳትን ለማየት ብዬ ነበር። ደግ አደረግሽ። ተጎድቻለሁ አልተጎዳው? የእስክንድር የወሲብ ብልት መወጣጠር እየጀመረ ነው። እኔ እንጃ አላወቅኩኝም። እንዲያውም ቦታው ለእኔ በደንብ አይታየኝም። አንቺ እያየሽው ሳታሳምሚኝ ተጠንቀሽ ለምን አጠራርጊልኝም? ሜሮን በፍጥነት ዞራ አይን ውስጥ አፈጠጠች። አላመነችም። እውነትህን ነው አለችው። አንቺን ቅር ካላለሽ እኔን ደስ ይለኛል። እሺ፣ ይህን ሰው የሚገንዝ መታጠቂያ አንፍታልኝ። እስክንድር በወንበሩ መደገፊያ ላይ በመንጠራራት ቀበቶን አስለቀቀው። ሜሮን ቀሚሷን ወደ ላይ በመሰብሰብ በመደገፊያው ላይ ነው ወደ ኋላኛው ወንበር የተሻገረችው። ቀሚሷን ለማስተካከል አልሞከረችም። ጭኗም ተጋልጦ ይታይ ነበር። ለሜሮን ግን ግድ አልሰጣትም። ለምንስ ግድ ይሰጣታል? ደም ነክቶ የነበረውን ውስጥ ልብስ አንስታ ደናውን ስፍራ በመምረጥ አካሉን እንደ ልቧ እያየችው ትጠርግለት ጀመር። እስክንድር ከህመሙ ይልቅ እየተሰማ ያለው ደስታ ነበር። ከኋላው፣ ከጎኑ፣ ከፊቱና ጭኖቹ መሃል እጆቿን በጥንቃቄ እያንቀሳቀሰች ጠረገችለት። የተወጠረው ብልቱን እጆቿ እየደጋገሙ ነኩት። ሙቀቱ ሁሉ ወደ እጇ ሲተላለፍ ተሰምቷታል። በዚያን ሰዓት የእሷም አካል እየጋለ ነበር። ሜሮን በደንብ አጽድታ እንደጨረሰች እርግጠኛ ስትሆን ቀና ብላ አይኖቿን አይኑ ሰካቻቸው። እስክንድር ፈጥኖ ነው አፏን ባፉ የጎረሰው። መተንፈስ እስከሚያቅታት ድረስ ፋታ አልሰጣትም ነበር። እርቃን የሆኑ አካሎች ሁሉ በደንብ ተነካኩ። ሁለቱም ተፈላልገዋል። ነገር ግን ከነፍሰ ገዳዮች እየሸሹ ስለሆነ መሄድ ነበረባቸው። ይህ አካልሽ የእኔ እንደሚሆን አልጠራጠርም። ያንተም የኔ የሚሆን ከሆነ አትጠራጠር። ሜሮን ቶሎ ቶሎ እየተነፈሰች ነው የተናገረችው። አልጠራጠርም፣ አሁን ግን መሄድ አለብን ብሎ እስክንድር ልብሱን መለባበስ ጀመረ። በቅድሚያ ወደ ፖሊስ ጣቢያ ነው የምንሄደው። እስክንድር ብልቱን በውስጥ ሱሪ ውስጥ እንዲመቻች ለማድረግ ሲታገል እያየችው ስለነበረ ያለውን ነገር በደንብ አልሰማችውም። ምን አልከኝ? አለችው። በቅድሚያ ወደ ፖሊስ ጣቢያ ነው የምንሄደው ነው ያልኩሽ እኮ። ሜሮ እንደነገጠች፣ ይልቃል ከፖሊሶቹ ሲሸሽ ነው የከረመው። እስክንድር ደግሞ ወደ ፖሊስ መሄድ ይፈልጋል። ግራ ገባት። ወደ ፖሊስ ለምን? አለች አይን ውስጥ እያየችው። የኔ መቤት፣ እኛ ወንጀለኞች አይደለንም። ከወንጀለኞች እየሸሸን ያለ ሰዎች ነን። ፖሊሶች እንዲከላከሉልን ማድረግ መቻል አለብን። እኔም አንቺም የእኛም ቤተሰቦች ከአደጋ የተጠበቀ መሆን መቻል አለብን። እሱ ጥሩ ሀሳብ ነው። ሰነዱስ? እሱንም እኛ እንድንይዘው ወይም ደግሞ ለዶክተሩ እንድንሰጠው ነው ይልቃል አደራ ያለን። አዎ፣ አቅርቡ እስክንባል ድረስ ለማንም አንናገርም። ለጊዜው ወዲያው ነው እንዳትለይ ያለችው ቃል ትዝ ያለው። ይቅርታ፣ ማለት የፈለግኩት ሰነዱ እኛ ዘንድ ስለመኖሩ ፖሊሶች የሚያውቁት ነገር የለም ነው። እስክንድር ለጊዜው ብሎ ደንግጦ ሲያቋርጥ ሜሮን ሳቀች። ትልቅ የቤት ሥራ የሰጠችው መስሎን የተሰማት። ገባኝ አለች። እስክንድር የሚለው ልክ ሊሆን ይችላል ብላ እያሰበች ተረኛው መኮንን አዲስ አበባ ያለው ከፍተኛ ባለስልጣን ዋናውን አዛዥ ባዘዘው መሰረት ይመጣሉ ለተባሉት ሰዎች ትብብር እንዲያደርጉ ከተመደቡት አንዱ ነበር። እስክንድር ከፊቱ ተቀምጦ ሐረር ላይ ስለገጠመው ችግር ሲናገር መኮንኑ ለጉዳዩ እንግዳ አልሆነም።
አቤቱታውን ሲያቀርብለት እንደተደነቀና እንደተገረመ ሰው ሆኖ ነው ሲያዳምጠውና ማስታወሻ ሲይዝ የቆየው። በዚህ ወቅት ወደኛ ዘንድ መምጣት ጥሩ ነው አለው። በውስጡ ግን ደደብነ ወደዚህ መምጣት አልነበረብህም፣ ካሁን ወዲያ አብቅቶልሃል እያለው ነበር። እንዳልከው የህግ ጠበቃ ሊደረግልህ ይገባል። ማን ጋር እንደምታርፍና አካባቢው የት እንደሆነ ንገረኝ። የእኛን ሰዎች ወደዚያ ስለምናሰማራ አስፈላጊውን ጥበቃ እናደርግልሃለን። ያልካቸውን ሰዎች ወደ ከተማው ሲገቡ ሁሉንም በቁጥጥር ስር እናውላቸዋለን። ከዚህ በኋላ መስጋት የለብህም አለ ፖሊሱ፣ እስክንድርን የሚያጠናው ይመስል አይን ውስጥ እያየው። አመሰግናለሁ፣ ለጊዜው ማርፈው ብሎ የሚሄድበትን አድራሻ ነገረው። ፖሊሱ እያንዳንዱን የተነገረውን ነገር መዝግቦ ከጨረሰ በኋላ እንደማይ አሁን በጣም ተዳክመዋል፣ ጥሩ እረፍት ሳያስፈልግ አይቀርም። ተነስና ሂድ፣ እኔም ሰዎቼን አሰማራለሁ ብሎ ተነሳ። እስክንድር በፖሊሱ አቀባበል ስለተደሰተ ሁሉም ነገር ወደ ማብቂያው የደረሰ መሰለው። ተረኛ መኮንኑን እያመሰገነው ተከትሎት ከቢሮ ወጣ። ፖሊሱ እስክንድርን መኪናው ድረስ ሸኝቶት ካሰናበተው በኋላ መኪናውን አስነስቶ ሲሄድ እዚያው ቆሞ ተመለከተው። በጥይት የተደበደበውን የመኪናውን ጎን በማየት ምን አድርገ ይሆን እባክህ ሲል አጉረመረመ። እስክንድር ወደ ፖሊስ ጣቢያው ሲገባ ሜሮን እንዳትታይ ወንበሩ ላይ እንድትተኛ ነግሯ ስለነበረ መኮንኑ አላያትም። ፖሊሱ እስክንድር ብቻውን እየተጓዘ ያለን ይመስለው። ተረኛ መኮንኑ እስክንድር በትክክል ወደ አለው አቅጣጫ እየሄደ መሆኑ ካረጋገጠ በኋላ ወደ ቢሮ ተመልሶ ገባ። ምንም ጊዜ ሳያጠፋ ስልክ መነጋገሪያውን አንስቶ ደውል የተባለውን ቁጥር ደወለ። ተረኛ ሆኖ እንዲያደር በተደረገበት የመጀመሪያው ቀን አንድ የማያውቀው ሰው ወደ ቢሮ መጥቶ ተገናኝቶት ነበር። ሰውየው ተረኛ መኮንኑን የጠየቀው ያገኘህልን ነገር አለ እንዴ ብሎ ነበር። በጊዜው ምንም አይነት አዲስ ነገር ያላጋጠመ መሆኑን ነበር ለሰውየው የነገረው። በሁለተኛው ቀን ያደረው ሌላ መኮንን ስለነበረ እሱ ስለገጠመው ነገር ምንም አላወቀም። መኮንኑ ነገሩ ያላለቀ መሆኑን ያወቀው የሦስተኛው ቀን ሌሊት አዳሪ እሱ እንዲሆን ሲደረግ ነው። ዛሬ እስክንድር ወደ እሱ በመምጣቱ በለስ የቀናው መስሎት ተደስቷል። ያስደሰተውን ነገር ትክክለኛነት ለማወቅ እያሰበ ነው የተሰጠውን ቁጥር የደወለው። ከወዲያኛው ጫፍ ስልኩን ማን እንዳነሳው አያውቅም፣ ስለ ማንነቱም አልተጨነቀም። አድርግ የተባለውን እያደረገ ነው። ስለ እስክንድር ያለውን ሁኔታ፣ አጋጠመኝ ስላለው ነገር፣ አርፍበታለሁ ስላለው ቦታና ሰዎቹ እየተከተሉኝ ነው ስለማለቱ ጠቅለል ያለ ሪፖርት አደረገ። ከወዲያኛው ጫፍ ባለው ሰው በጥንቃቄ ሊያደርግ ስለሚገባው ነገር ለፖሊሱ ተነገረው። ሌሊቱን በእሱ አመራር ስር ያሉ ሰዎች ይህን ጉዳይ በተመለከተ ምንም አይነት ችግር ሊፈጥሩና ሊያደናቅፉ እንዳይሞክሩ ትዕዛዝ ተሰጠው። ግለሰቡ በከፍተኛ የመንግስት ጉዳይ የሚፈለግ መሆኑ ተገልጦለት ማንም ሊያስመልጠው ጣልቃ እንዳይገባ ተባለ። ተረኛ መኮንኑ እኛ ያለምንም ችግር ልንይዘው ስለምንችል በቁጥጥር ስር አውለነው እናስረክባችሁ ብሎ ነበር። ከማያውቀውና ከፍተኛ ባለስልጣን ነው ከተባለው ሰው ግን ሰውየው ቢያዝ ወይም መጠየቅ ቢቀርብለት ሌሎች የሚፈለጉ ሰዎችና ሰነዶች ሊሰውሩብን ይችላሉ። ስለዚህ ሰዎቻችን እስከሚደርሱና እርምጃ እስከሚወስዱ ድረስ ያንን አይነት ሙከራ እንዳይደረግ እንዳይታሰብም የሚል ጥብቅ ማስጠንቀቂያ ተሰጠው። እሱና የሱ ሰዎች ነገሮች ከተጠናቀቁ በኋላ ወደ ቦታው መሄድ እንደሚገባቸውም ተነገረው። መኮንኑ በሰውየው ስሙንና ማዕረጉንም ተጠይቆ ስለነበረ ነግሮ ሲጨርስ ስላሰናበተው ስልኩን በመዝጋት በሱ ሰዎች በኩል ስህተት እንዳይፈጸም ምን ማድረግ እንዳለበት ማሰብ ጀመረ። Thank you.
የደረሱበት ቦታ ጭር ያለ ስለሆነ እስክንድር መኪናውን አቁሞ ወንበሩ ስር አድርጓቸው የነበሩትን መሳሪያዎች አወጣ። እንደ በረዶ የሚቀዘቅዘውን ሽጉጥ ወደ ኮት ኪሱ ከተተው። ሐረር ከተማ ላይ ሕይወታቸውን ያዳነበትን ሙሉ ጥይት የጎረሰውን መትረየስ ከመሪው ፊት ያለው ቦታ ላይ ያስቀመጠው። ከዚህ በኋላ ነው ሜሮን ወደ እሱ እንድትመጣ ይጠራት። እስካሁን እዚያ እንድትቆይ ስላደረግኩሽ ይቅርታ። ምናልባት ከተከተሉ ሊያዩ ይችላሉ ብዬ ስለሰጋው እኮ ነው። እባክሽ እንደ ቀድሞ በዚህ ላይ ተሻግረሽ ነይ አለ እስክንድር። ሜሮን ወንበሩ ላይ ጥቅልል ብላ እንደተኛች አድርጊ የሚላትን እየጠበቀች ነበር። በመደገፊያው ላይ ተሻግረሽ ነይ ሲላት ለምን እንዳላት ለማወቅ ብዙ ማሰብ አላስፈለጋትም። ቀሚሷን ወደ ላይ ሰብስባ ጭኗን እስከ መጨረሻው አጋለጠች። አንድ እግሯን የኋለኛው ወንበር ላይ በማቆም ሌላኛውን እግሯን በመደገፊያው አሻግራ የፊተኛው ወንበር ላይ አሳረፈችው። ቀስ ብላ እየተሳበች ነው የተሻገረችው። ቂጧ የፊተኛው ወንበር ላይ ሲያርፍ ግራና ቀኝ በሰፊው በተከፍተው ጭኗ መሃል የውስጥ ሱሪዋ ሁሉ ለእስክንድር በደንብ እየታየው ነበር። ሜሮን ልብሷን ለማስተካከል ከመሞከሯ በፊት እስክንድር ተንጠራርቶ ለመመርኮዝ የፈለገ ይመስል እጁን ጭኖቿ መሃል በማሳረፍ እየሳማት ብዙ ቆየሁብሽ አይደል አላት። እጁና የውስጥ ሱሪዋ እንደ ማግኔት የተሳሳቡ ይመስል ተጣብቀው ነበር። ሜሮን ልብሷን ሳታስተካከል እንደነበረ ትታው እንደሱ እየሳመችው አጻፋው መለሰችለት። በመሃል ፋታ ስታገኝ አንድ ዓመት ያለ የቆየን ይመስለኝ አለችው። እስክንድር ከመሳሳሙ በኋላ አይኑን እጁ ያረፈባቸው ጭኖቿ መሃል ጣለ። ሜሮን ፊቷን ተጠግቶ ያለውን ፊቱንና አይኑን በደንብ እያየችው ነበር። በጊዜው ወንበሩን ወደ ኋላ ለጥቶ ሊያስተኛ ቢሞክር እንኳን ቅር አይላትም ነበር። እስክንድር ለመኪናው ማርሻ አስገብቶ ጉዞ ሲጀምር ያሰብከው ተሳካ እንዴ? አለችው ልብሷን እያስተካከለች። አዎ ተሳክቷል ማለት ይቻላል። ተረኛው መኮንን በጥሩ ሁኔታ ነው የተቀበለኝ። ለሌላ ቃል ተቀባይ እንኳን አላስተላለፈኝም። ችግሩን ስነግረው በደንብ የገባው ይመስለኛል። ጥበቃ እናደርግልሃለን፣ ሰዎቹንም የከተማው መግቢያ ላይ ጠብቀን በቁጥጥር ስር እናውላቸዋለን ብሎኛል። ጥሩ ነው። ሜሮን ትኩር ብላ ፊቱን አየችው። ፈገግታው ከምን ይመጣ እንደሆነ ሊገባት አልቻለም። እኔን ለማረጋጋት እየዋሸኝ ይሆን ስትላሰበች፣ እስክንድር የጓደኛው ቤት በር ላይ እንደደረሰ መኪናውን አቆመ። ሞተሩን ግን አላጠፋውም። ድምፁ ብዙም ስለማይሰማ የአካባቢውን ሰው ከእንቅልፍ አይቀሰቅስም። መብራቱን ግን ሙሉ በሙሉ አጥፍቶት ነበር። ደረሰን እንዴ? አለሽ ሜሮን የሰው ግቢ በር ላይ መኪናው በመቆሙ። አዎ ደርሰናል፣ ይሄ ነው ቤቱ። ታዲያ ለምን ክላክስ አታደርግም? ጥሩምባውን ብናስጮ የመንደሩ ነዋሪ እንቀሰቀሰዋለን እንጂ ሰውየው ተነስቶ አይከፍትልንም። እኛውን ለመግባት መጣር ያለብን። የበሩ ቁልፍ አለ እንዴ? የለኝም፣ ነገር ግን ተንጠላጥዬ ለመግባት እያሰብኩ ነው። ሜሮን በእስክንድር አባባል ደነገጠች። አላመነችውም። የሚቀልድን የመሰላት የሰው ግቢ እንደ ሌባ? አዎ ቤቴ ነው ማለት ትችያለሽ፣ አትጨነቂ። እስክንድር ሳይሰማበት ውስጥ መግባት ነው የሚፈልገው። እንዴት መግባት እንደሚችል ማሰብ ጀመረ። ለተወሰነ ደቂቃ ያህል ከመኪና ውስጥ ሳይወጣ ተቀመጠ። የሚታይ እንቅስቃሴ እንዳለ ብሎ አካባቢውን ቃኘ። ጸጥ ያለ ነው፣ ምንም ነገር የለም። ነዋሪው በሰላም እያንቀላፋ ነው። እስክንድር በየቤቱ ያሉትን ሰዎች እድለኞች ናቸው ሲል ቀናባቸው። የመኪናውን የኋላ ክፍል ወደ አጥሩ በር በጣም አስጠጋው። በግቢው የጥበቃ ሰራተኛም ሆነ ውሻ እንደሌለ ያውቃል። ጓደኛውና ሰራተኛው ይህን የተኝተው ጥሩ ህልም እያለሙ ሊሆን ይችላል። ሞተሩን ሳያጠፋ መኪናውን አቆመው። በሩን ከፍቶ በመውጣት እግሩን ከፍ ዝቅ እያደረገ የመኪናው አናት ላይ መውጣት ይችል እንደሆነ ሞከረ። አንድ እግሩ ድካም ያለበት መሰለው። በአጠቃላይ ሲታይ ግን ያሰበውን ማድረግ እንደሚችል ነው የተረዳው። እንዴት ያለ ችግር እንደሚያደርገው እያሰበ አይኑን
የግቢው በር ላይ አሳረፈ። ሜሮን በመሪው በኩል ወዳለው በር ተንሸራታ፣ እኔ ምን ልርዳ አለችው። የኔም ቤት እርዳታሽን ስፈልግ እነግርሻለሁ። አሁን ግን እዚያ ሆነሽ አዲስ ነገር ይከሰት እንደሆነ ዙሪያውኒ አላት። ሜሮን የኔም ቤት የሚለውን አጠራር ስለወደደችው ለአጭር ሰከንድ አይኗን ጨፍና ወንበሩን በመደገፍ አጣጣመችው። እስክንድር ተንጠላጥሎ በቆሰለበት በኩል የመኪናውን ኮፈን ሲረግጥ ህመሙ ከእግር እስከ ራሱ ተሰማው። ግድ ማድረግ ስለነበረብህ ግን ጨከነ። እስክንድር ሜሮንን በማስከተል በዝግታ ወደ በረንዳው አመራ። የሚከሰት ነገር ካለ ብሎ በረንዳው ላይ ጥቂት ቆመ። ምንም አዲስ ነገር አልነበረም። መጥሪያውን ደወለ፣ እንደገና ደወለ። የደውሉ መንጫረር የክፍሉን ውስጥ እንደሚሞላው እያሰበ እንደገና ረዘም አድርጎ ደወለ። የሳሎኑ መስኮት መጋረጃው የተንቀሳቀሰ መሰለው። እስክንድር ግን እርግጠኛ አልነበረም። ብዙም አልቆየ፣ የበረንዳው መብራት በራ። ወዲያውኑ የቤት ውስጥ መብራት በራ። በእጁ ሽጉጥ የጨበጠ ሰው ነው ወደ በረንዳው ብቅ ያለው። ሰውየው ከእንቅልፉ የተቀሰቀሰ ስለሆነ የሚፈጠረው ነገር አይታወቅም ብላ ስለፈራች ሜሮን ፈጠን ብላ ከእስክንድር ኋላ ቆመች። እስክንድር በር ሳይከፈትለት መኪናውን ይዞ እንዴት ወደ ግቢው ሊገባ እንደቻለ ስላላወቀ የተገረመና ግራ የተጋባ ይመስላል። ሰውየው አይኖቹ እንቅልፍ በደንብ እንዳልጠገቡ ያስታውቃሉ። እየቆጠቆጡት እንዲጨፍናቸው እያስቸገሩት ነው። የቤቱ ጌታ ከመኪናው ከእስክንድርና ከሴቲቱ ሌላ የሚያያቸውን ጥቃቅን ነገሮች ሁሉ ማጣራትና በደንብ መለየት ግን አልጀመረም። እስክንድር የቆሰለ መሆኑንም አላወቀም። መሳሪያ ይዞ መቆሙን ስላየ ብቻ ነው ችግር አለ እንዴ ሲል የጠየቀው። እስክንድር ውጪ በረንዳ ላይ ሆኖ መብራት እየበራበት ማውራት አልፈለገም። ፖሊሱ ቃል የገባለት ቢሆንም እሱ ግን ውጪው ሰላም አልሰጠውም። ወደ ቤት ውስጥ መግባት ፈልጓል። የጓደኛውን እጅ ይዞ ሜሮንን በማስከተል ወደ ውስጥ ገባ። የውጪው መብራት አጥፋው አለ እስክንድር። ለምን እንዳለ ግን አያውቅም፣ ብቻ ውጪው እንዲጨልም ፈልጓል። ምናልባትም ስለፈራ ይሆናል። ምናልባትም ጥይት የበሳትን መኪና እንዳትታይ የደበቃት መስሎት ይሆናል። እስክንድር በዚህ ብቻ አላበቃም። በመንገድ ላይ እየሸሹ በነበረበት ጊዜ ማየት እንዲችል ብርሃን ፈልጎ ነበር። አሁን ደግሞ ጨለማ መሆኑን የፈለገው። በሁሉም ነገር ላይ ድርጊቱ ፈጣን እየሆነ ነበር። የውስጡንም መብራት ራሱ አጠፋው። በተከታታይ በተሰማው ደውል ከእንቅልፉ ተቀስቅሶ በመነሳት በር የከፈተው ሰው ግራ ገብቶታል። አሁንም ተኝቶ እያለመ ያለን ይመስለው። ለሁሉም ነገር ለምን አስፈለገ የሚል ጥያቄ እንኳን አላቀረበም። ቤቱ ውስጥ ጨለማ ነገሰበት። ትንሽ ቆይቶ ግን የኮሪዶሩ መብራት ወጋገኑ ያሳያቸው ጀመር። እስክንድር ከሁሉም ነገር በፊት ስልክ ለእህቱ መደወል ስለፈለገ ስልክ ወዳለበት ሄደ። መነጋገሪያውን አንስቶ ወደ ጆሮ ሲያስጠጋው ምንም ድምፅ የሌለው የሞት ሆነበት። ጓደኛውን እያየ የስልክ መነጋገሪያውን አስቀመጠው። ስልኩ ከተበላሸ ሰንብቷል። አሁን የሆነ ነገር አይደለም። ነገር ግን ችግሩ ምንድን ነው? ለዚህ አይነት ሁኔታ ሊያበቃ የሚችል ምን እንደገጠመ ልትነግረኝ ትችላለህ? አለው። ከሶስት ወር በፊት ጠፋ የተባለውን ጓደኛዬን ታውቀዋለህ አይደል? ሰሞኑን አግኝቼው ነበር። ባለፈው ሌሊት ሞተ። እኔና እሷም እዚያው ነበርን። ዛሬ ከጅጅጋ ተነስተን የመጣ ነው። እስኪቀበር ድረስ እንኳን እንድንቆይ አልፈቀዱልንም። በፍጥነት አካባቢውን እንድንለቅ አደረጉን። ሰዎቹ ይህን በማድረጋቸው ልክ ነበሩ። እዚያ ብንቆይ ከዚህ የከፋ ነገር እንጂ የተሻለ ነገር አይገጥምንም ነበር። አንተ ዘንድም አንደርስም ነበር። እስካሁን በዚህ ፋይል ምክንያት ስንት ሰው እንደሞተ አታውቅም። ከዚህ በኋላም እንደ ይልቃል የሚያባሩት እኔኑ ነው። ይህም ፋይል በእጃቸው ማስገባት ይፈልጋሉ።
እየተከተሉን ነው። ሃይረር ላይ ጉዳት አድርሰውብናል። አዎ፣ ተከላክለን ያመለጥ ነው። ለምን ወደ ፖሊስ ጣቢያ ሄደን አናመለክትም ታዲያ? ስንመጣ ወደ ፖሊስ ጣቢያ ጎራ ብለን ለተረኛ መኮንን ነግረነዋል። ጥበቃ እናደርጋለን ብሎኛል። ሰዎቹ ምናልባት ፖሊሶቹን ካለፉና እዚህ መድረስ ከቻሉ አንተ ፋይሉንና እሷን ይዘህ ትወጣለህ። ለፖሊሶቹ ከነገርክ እነሱ ጥበቃ እናደርጋለን ካሉ እንዴት አርፎ ይመጣሉ ብለህ ታስባለህ? ሰዎቹ ባለ ገንዘብ ስለሆኑ የሚረዳቸው ባለስልጣን ያጡ፣ ሊያደርጉ የሚችሉትን ከወዲሁ ማወቅ ያዳግታል። ለማንኛውም እሱ ወረቀት ላይ ሁለት አድራሻዎች አሉ። አንዱ አንተም የምታውቀው የቤቴ ነው። እህቴን በሱ ልታገኛት ይገባል። እነዚህ ደደቦች እኔን ሲያጡኝ እህቴ ዘንድ መሄዳቸው አይቀርም። እስክንድር አፉን ከፍቶ የሚያዳምጠው ጓደኛውን አየው። ያመነው አልመሰለውም። አስቻለው፣ ልታምነኝ ይገባል። እነዚህ የምልህ ሰዎች አውሬዎች ናቸው። ከያዟት ስጋዋን ይመትሩታል። ሬሳዋን እንኳን ማግኘት አይቻልም። ደውለ ለጊዜው አካባቢውን እንድትለቅ ታደርግልኛለህ። እኔን እስክታገኘኝ ድረስ ወደ ቤት እንዳትመለስ ንገራት። ቤት ካጣት በሁለተኛው ስልክ ደውለ አግኛት። የጓደኛዋ ቤት ነው። ዶክተር ኒቆዲሞስ ይባላል። የለችም ካለ አንድ ነገር እንደሆነች ማመን አለብህ። እሷ ለዶክተሩ የሆነውን ሁሉ ልትነግረው ስለምትችል ታገናኝልኛለህ። እኔ አንድ ነገር ብሆን ይህንን ፋይል የምትሰጥልኝ ለሱ ነው። ምናልባትም ዶክተሩ አገር ውስጥ ከሌለ እስከሚመጣም ቢሆን ጠብቀህ ትሰጠዋለህ። እስክንድር፣ በምሰማው ነገር ግራ ግብትን ያለኝ። እውነቴን የምልህ እኔ ከሌለው ፈጥነ ዶክተሩን ብታገኘው ለአንተም ጥሩ ነው። መሞቴን ካረጋገጥክ ይችን ሴት አንተ ጋር ቆይታት ለዶክተሩ ፋይሉን ስትሰጠው ታገናኛታለህ። እሱ ወደ ቤተሰቦቿ ሊሸኛት ይችል ይሆናል። እንደምትለው ሰዎች የሚፈልጉት ፋይሉን ነው። ጣጣው እስከምንገባ ለምን አንሰጣቸውም? እንዳትሳሳት፣ ጓደኛዬ የሞተው ለሱ ሲል ነው። እሷም ከሟቹ ጋር ስትንከራተት የቆየችው በዚሁ ፋይል ምክንያት ነው። እኔም እዚህ የተገኘሁት በዚሁ ነው። ፋይሉ ብንሰጣቸው ሰዎቹ የተለመደ ስራቸውን ለመቀጠል ሲሉ አፋችንን ለማዘጋት ይገሉናል። አዎ፣ እኔን ከፋይሉ የበለጠ ነው የሚፈልጉኝ። ከእኔ ጋር መገናኘትን ካወቁ አንተንም እንደኔ ይፈልገዋል። እሷ ግን ከእኔ ጋር እንዳለች እስካሁን ማንም ስለማያውቅ ፈጥና ዞር ካለች ደህንነቷ የጠበቀ ይሆናል። እኔ እዚሁ ከአንተ ጋር ነው የምቆየው፣ አልሄድም አለሽ ሜሮን። አስቻለው በጣም ደንግጧል። ፍርሃት ወሮታል። እንቅልፉ ለቆት የጠፋ ይመስላል። የተቀበለውን ፋይል ማስቀመጥ እንዳለበት ዘንግቶ እንዲያዘው ነው። እስክንድር በመጋረጃው ተከልሎ ወደ ውጭ እያየ ነበር። በዚህ አይነት ሁኔታ ላይ እንዳሉ ጥቂት ደቂቃዎች ቢያልፉ ነው በአጥሩ አካባቢ የሰው እንቅስቃሴ ሲታይ። የአተረኛ መኮንን ሳይዋሸኝ የቀረ አይመስለኝም። እንዲፈጥነው ወደዚህ ይመጣሉ ብዬ አልጠበቅኩ። ይህን የተረገመ ፋይልና ልጅቷን ይዘ ልትሸሸግ ወደምትችልበት ቦታ ሄድ። ስልክ ወደምታገኝበት ቢሆን ይመረጣል። ሳይነጋ ፈጥነ ለእቴ ደውልልኝ። እኔ እዚህ ያለን እንዲመስላቸውና እንዳይከተሏችሁ እየተከላከልኩ ጥቂት አዘገያቸዋለሁ። በአጥሩ የዘላች ሂዱ ብሎ እንደ እብድ አዋከባቸው። ሜሮን አልሄድም ካንተ ጋር ቆያለሁ ብላ አስቸግራ ነበር። እኔም ራቅ እስክትሉ ነው እንጂ ለመውጣት እሞክራለሁ። ያኔ ደግሞ ብቻዬን ብሆን የምፈጥ ነው ብሎ በግድ አስኬዳት። እስክንድር ወደ ሳሎኑ ተመልሶ መስኮቱን በመክፈት በመትረየሱ መደዳውን ተኮሰ። በመጀመሪያው እድል ቀንቶታል። ምኑ ላይ እንደመታው አያውቅም። አንዱ ሲወድቅ አይቷል። ሰዎቹ በድንገት በተከፈተባቸው ተኩስ ቢደናገጡም እንዳይመቱ መከላከያ እየፈለጉ ሁሉም ወደ ቤት ውስጥ ተኮሱ። እስክንድር ግድግዳውን ተገን አድርጎ መቆም እንኳን አልቻለም። የጥይቱ ፉጨት አስፈርቶታል። መስታወቱ እየተሰባበረ ሲረግፍ ይሰማዋል። ቤት ውስጥ ያሉት ዕቃዎች ሁሉም እየደቀቁ ነው። የጥይቱ ጩኸትና ብልጭታው በጣም አስፈሪ ነበር። እስክንድር ባለበት መቆየት ስላልቻለ ሳሎኑን ለቆ ወደ ኮሪደሩ ሸሸ። አንድ ሰው በተሰበረው መስኮት ወደ ሳሎኑ እየገባ መሆኑን በድንገት ነው ያየው። በደመ ነፍስ አከታትሎ ሲተኩስበት ሰውየው እጥፍጥፍ ብሎ ወደቀ። ብዙም አልቆየም፣ ከሳሎን ውስጥ ጆሮ የሚያደነቁር ጩኸት ተሰማ። በፈነዳው ነገር ቤቱ ተንቀጠቀጠ። እስክንድር በስተግራው ደረቱ ላይ በሆነ ነገር የተወጋ መሰለው። ሸብረክ እንዲል ቢያስገድደውም ወደ ኋላው ሞጫ በር ተንፏቀቀ።
አካባቢውን ያሸበረው ተኩስ ከፍንዳታው በኋላ ጸጥ አለ። ሳሎን ውስጥ እሳት እየነደደ ነው። የሚቃጠል ጨርቅ ሽታ እስክንድር ያለበት ድረስ መጥቷል። ጭሱ ቤት ውስጥ በፍጥነት እየተሰራጨ ሄደ። አስቻለው የጥይቱ ተኩስ አናዶታል። ፍንዳታውን ሲሰማ ደግሞ ነገሩ ቀላል እንዳልሆነ ተረዳ። ቆሞ ለማዳመጥ እንዲያውም ወደ ኋላ ተመልሶ የነገሩን ማብቂያ ለማወቅ ፈልጎ ነበር። ትዝ ሲለው ይህ ሁሉ ነገር እየተፈጸመ ያለው እሱ ቤት ውስጥ ነው። ሰዎቹ የሚፈልጉትንም ሰነድ የያዘው እሱ ነው። ካገኙት አይለቁትም። ከዚህ በኋላ በሚያውቁት ሰዎችም ከታየ ስለ ሰዎቹ ማንነት ተጠያቂ ከመሆን አይድንም። ሲያስበው ነገሩ አስፈራው። ሜሮንን ይዞ በመገስገስ ከደቂቃዎች በኋላ ከዚራ ደረሱ። ሁለቱም ደክመው አልቧቸውና መተንፈስ አቅቷቸው ነበር። ሲሮጡ ሳምባቸው ወደ ጉሮሯቸው መጥቶ የተወተፈ እስከሚመስላቸው ድረስ ነው ያስጨነቃቸው። በከዚራ አገራ ማን ነው? ኮሽ የለም፣ ዶሽ የለም። ሁሉም ነገር ሰላም ነው። የአካባቢው ነዋሪም አንቀላፍቷል። ጸጥታው ያስቀናል። አስቻለው ቆም ብሎ አዳመጠ። የጥይቱ ጩኸት ያበቃ ይመስላል። ምንም ነገር አይሰማም። አስቻለው የአጎቱን ቤት በር አስከፍቶ ሲገባ ያዩት የቤተሰብ አባላት ደነገጡ። ደህና ልብስ አልለበሰም። እስክንድር ከእንቅልፉ ሲያስነሳው በለበሰው የሌሊት ልብሱ ነው እዚያ የደረሰው። የሜሮንን እጅ ይዞ እየተንደረደረ ወደ ቤት ገባ። ቤተሰቡ ሁሉ አስቻለው እንደዚህ አድርጎ ሊያመጣው የቻለውን ችግር ለማወቅ ሲሉ የጥያቄ ማዕት አሽጎደጎዱለት። እሱ ግን ለጥያቄያቸው መልስ የሚሰጥበት ጊዜ ላይ አልነበረም ያለው። ሊነግራቸው የቻለው ነገር ቢኖር የእነሱን ወደዚያ ቤት መምጣት ማንም ሰው ለማንም እንዳይናገር የሚለውን ቃል ብቻ ነው። እስክንድር በነገረው ነገርና አሁን ደግሞ በራሱ ቤት ውስጥ በተፈጸመው ድርጊት እንደፈራው እነሱንም አስፈራራቸው። በዚያን ሰዓት ደግሞ የከተማው ፖሊሶች ወደ አስቻለው ቤት ሄደው ነበር። እነሱ ከስፍራው ሲደርሱ ተኳሾቹም የተተኮሰባቸው ሰዎችም በዚያ አልነበሩም።